ሰላም ጤና ይስጥልኝ አድማች ተመልካቾቻችን አሁን የደረሱን አዳዲስ መረጃዎች አሉ ከመረጃዎቻችን መካከል በኤርትራ ባለስልጣናትና ተቋማት ላይ አሜሪካ የጣለችውን ማዕቀብ ኢትዮጵያ መቃወሟ ተሰምቷል ኢትዮጵያ በተቃውሟ አሜሪካ ማዕቀቡን ለመጣል እኔን እንደ ምክንያት መጥቀሷ ፍጹም ስህተት ነው ብላለች ማዕቀቡ ሰላም ማያስገኝም ስትልም አጣጥለዋለች በኤርትራ ላይ ስለተጣሉ ማዕቀብና ኢትዮጵያ ስላሰማችው ተቃውሞ ዝርዝር መረጃ ይኖረናል አሜሪካ በአንድ በ ተኩር ዜጎቿ ከኢትዮጵያ እንዳይወጡ እያስጠነቀቀች በሌላ በኩል ለዜጎቿ ሰላም ስትል ወደ ኢትዮጵያ የምግብ ያስበብ ማንጸባረቋ እርስ በርስ የሚጣርስ ሀሳብ እንደሆነ እየተገለጸ ይገኛል ለመሆኑ አሜሪካ ወደ ኢትዮጵያ ጦሯን ብታስገባ በምስራቅ አፍሪካ የጦር ሰፈር የገነቡት ቻይና ሩሲያ ቱርክ ምን ምላሽ ኖራቸው የሚል ጥያቄ ተነስቷል ከቡራን አድማጮቻችን ይህንን በተመለከተ ሰፋ ያለ ማብራሪያ ይኖርናል ይህንን ማብራሪያም ወደ እናንተ የምናቅርብ ይሆናል እነዚህንና ሌሎች ጉዳዮችን አካተን የሰአቱን መረጃዎች ይዘ ይዘንላችሁ ቀርበናል አብራችሁን ቆዩ ክብራትና ክብራን የኢትዮ ታይምስ ተከታታዮቻችን መሰልና አዳዲስ መረጃዎችን በምንጭንበት ጊዜ በቶሎ ለማግኘት ሰብስክራይብ ማድረግና የደውል ምልክቷን መጫን አትዘንጉ አሜሪካ ጦሯን ወደ ኢትዮጵያ ልታስገባ ትችላለች የሚለው ሀሳብ በከፍተኛ ደረጃ እየተሰራጨ ይገኛል በዚህ ዙሪያም የተለያዩ አካላት አስተየታቸውን እየሰጡ ይገኛሉ የኢሳት ጋዜጠኛው ፋሲሌን ያለም የማህበረሰብ አንቄው ደጀን ያሰፋ ከዚሁ ጋር በተያያዘ ሀሳባቸውን በማህበራዊ ትስስር ገጻቸው ላይ አስፍረዋል። ፋሲሌን ያለምም ሆነ ደጀን ያሰፋ መልከታቸውን ባጋሩበት በዚህ ሀሳብ የተለያዩ ነጥቦችን አንስተዋል ፋሲሌን ያለም እንዘጋጅ ሲል ነው ሀሳቡን የሚጀምረው የአሜሪካ ጦር በማንኛውም ጊዜ ወደ ኢትዮጵያ ሊገባ እንደሚችል ባለሥልጣኖቿ እያስጠነቀቁ ነው ይላል ጋዜጠኛው እንደ አሜሪካውያን እምነት ጦራቸው በሁለቱ መንገዶች ሊገባ ይችላል አንደኛው በሰላም አስከባሪ ስም ሲሆን ሌላው ደግሞ የአሜሪካና ሸሪኮቿን ደህንነት ለመጠበቅ በሚል የለማንም ፈቃድ የሚደረግ ወረራ ነው ሲልም ይገልጻል አሜሪካኖች በጸጥታ አስከባሪ ስም ለመግባት የተመድ የጸጥታው ምክር ቤት ውሳኔ እንደሚያስፈልጋቸውና አሁን ባላቸው አቋም ሩሲያና ቻይና በዚህ ሀሳብ የማይስማሙ በመሆናቸው አሜሪካኖች ሁለተኛውን አማራጭ ተግባራዊ ለማድረግ መዘጋጀታቸው አይቀርም ሲል ነው ጋዜጠኛው የሚያተተው የአሜሪካ ባለስልጣናት የእነሱንና የሸሪኮቻቸውን ዜጎች ከኢትዮጵያ እንዲወጡ እያደረጉ ባለበት ሰዓት የማንን ሀገር ዜጋ ከጥቃት ለመከላከል ጣልቃ ለመግባት እንደሚያስቡ ግልጽ ባይሆንም ብቸኛ ሰበባቸው ይህ መሆኑን እየነገሩን ነው ይላል ፋሲሌን ያለም አሜሪካኖች የዶክተር አብይን መንግስት ገልብጠው አሻንጉሊት መንግስት ለማስቀመጥ ከማስፈራሪያ ባለፈ ከምራቸው እየሰሩ ከሆነ ቀውሱ እነሱ ከሚያስቡት በላይ ሊሆን እንደሚችል መገመት አይከብድም ይላል አሜሪካ እስከዛሬ ያደረገችው ወታደራዊ ጣልቃ ገብነቱ ች በአብዛኛው በአሳፋሪ ክሽፈት የተጠናቀቁ በመሆናቸው የኢትዮጵያ ጣፋንታቸውም ከዚህ የተለየ እንደማይሆን ያነሳል አሜሪካኖች ጣልቃ የሚገቡ ከሆነ የሩሲያ መንግስታት ሶሪያ ላይ እንዳደረገው የአብይን መንግስት ለመደገፍ ጣልቃ አይገባም ብሎ መናገር አይቻልም እንደ ፋሲል አገላለጽ በአጭሩ የአሜሪካ ጦር ወደ ኢትዮጵያ ሊገባ ይችላል የሚለው አዲሱ የፕሮፓጋንዳ ዘመቻ ሁለት ነገሮችን ሊያሳይ ይችላል የሚለው ጋዜጠኛው ቀዳሚ ያደረገው አሜሪካኖች የአብይ መንግስትን ለመገልበጥ ዝግጅታቸውን የጨረሱ መሆኑ ሲሆን ሌላኛው ደግሞ ጣልቃ እንገባለን በሚል ማስፈራሪያ የአብይ መንግስት ሳይወድ በግድ የእነርሱን ትእዛዝ ተቀብሎ እንዲፈጽም ማስገድድ ነው ይላል ጋዜጠኛ ፋሲሌን ያለም የኢትዮጵያ መንግስት በማስፈራሪያው ሸብረክ ሳይል መረጃውንም ሳይነቅ ለማንኛውም መላምት ህዝቡን በግልጽም ሆነ በስውር አዘጋጅቶ የሚመጣውን መጠበቅ አለበት ሲል አሳስቧል በተለይ ወጣቶችና ጎልማሶች እየመጣ ያለውን አደጋ ተገንዝበው በቂ አካላዊና ስነንቦናዊ ዝግጅት እንዲያደርጉ መንግስትና የሀገራቸው ጉዳይ የሚያሳስባቸው ዜጎች በፍጥነት ሊያስቡበት ይገባል ሲልም ሲሌን ያለም በሌላ በኩል ይህንኑ ጉዳይ በተመለከተ ሀሳቡን ያጋራው የማህበረሰብ አንጌው ደጀን ያሰፋ የዋሽንግተን ፉከራና የአፍሪካ ቀንድ ቀያይ መስመሮች በሚል ርዕስ በአስነበበው ጽሁፍ ማሸነፍ ግድ ይላል ብሏል የአፍሪካ ቀንድ በጅቡቲ የሚገኙትን ጨምሮ የ16 ሀገራት የጦር ሰፈሮች መገኛ ነው አምስቱ በሶማሊያ ይገኛሉ ይላል ደጀን ያሰፋ ሁለቱ የኤምሬትስ ሲሆኑ በሶማሌላንድ በሞቃዲሾ ደግሞ የቱርኩ አለ የአሜሪካ የጦር ሰፈርም ባዶግሌ ላይ እንደተገነባ ዙ በባይዶዋ የኳታር ና የሳውዲ ጦር ሰፈሮችም እየተገነቡ የሚገኙ ስለመሆናቸው የማህበረሰብ ዋንጫ ያነሳል በኤርትራም ሁለት ወሳኝ ወታደራዊ ካምፖች አሉ ያለ ሲሆን አንደኛው የእስራኤል ያውም በወሳኙ በአባል መንደበር ላይ ሌላኛው ደግሞ የመሬት መሆኑን ገልጿል የሩሲያም ሊገነባ ነው የሚሉ መረጃዎች እየተሰሙ ይገኛል ብሏል ደጀን ያሰፋ ጅቡቲ ህዝቧ አንድ ሚሊዮን እንኳ እንደማይሞላ ጠቅላላ ዓመታዊ ምርቷም ከአንድ ቢሊዮን ዶላር በታች እንደሆነና ይሁንና ስትራቴጂክ አቀማመጧ በዓለማችን ቁልፍ የባህር ጎዳና በሆነው ባቤል መንደብ ስትሪት ላይ መገኘቷ በሀያላን ሀገራት ወታደራዊ ሰፈራቸውን ለመመስረት ተፈላጊ እንዳደረጋት ይገልጻል የአሜሪካ የጀርመን የቻይና የጃፓን የጣሊያንና የስፔን ጦር ሰፈሮች በጅቡቲ ይገኛሉ የኢትዮጵያና የሳውዲ አረቢያም እየተገነቡ ናቸው በማለትም አክሏል በተጨማሪም ፈረንሳይ አንድ የባህር ኃይል ጣቢያና ሁለት ጄት ማረፊያዎች በጅቡቲ እንዳሏት ገልጿል የንጹህ ውሃ ችግር ያለባት ጅቡቲ ከኢትዮጵያ በየቀኑ 100 ኪዩቢክ ሜትር ንጹህ ውሃ እንደሚደርሳትና የማስተላለፊያ መሠረተ ልማቱ በቻይና የገንዘብ ድጋፍ 300 ሚሊዮን ዶላር ፈጅቶ በ2017 እንደ ፈረንጆቹ አቆጣጠር ስራ ጀመረ ስለመሆኑም አንስቷል ጅቡቲም የውሃ ጥሟን ከኢትዮጵያ በሚላክላት ንጹ ውሃ እንደምትቆርጥም ጭምር ለኃይል ማስተላለፊያ ከህዳሴ ግድቡ እስከ ጅቡቲ በተዘረጋው መስመርም ኢትዮጵያ ዋናዋ የጅቡቲ የኤሌክትሪክ ምንጭ ዘንድ ስምምነት ተፈርሟል በኦጋዴን 2014 ላይ ለተገኘው የተፈጥሮ ጋዝ ኢትዮጵያና ጅቡቲ የ765 ኪሎ ሜትር የጋዝ ማስተላለፊያ ቧንቧ ለመዘርጋት ማለትም በኢትዮጵያ 700 ኪሎ ሜትር በጅቡቲ ደግሞ 65 ኪሎ ሜትር እንደሚሆን መፈራረማቸውን የማህበረሰብ ሰባንቂ አስታውሷል ጋዙ በጅቡቲ ወደቦች በኩል ለውጭ ገበያ የሚቀርብ እንደሆነና የሚገነባው ደግሞ በቻይናው ፖሊጂሴል ግሩፕ አማካኝነት በአራት ቢሊዮን ዶላር ወጪ እንደሆንም አስነብቧል ደጀን አክሎም የጅቡቲው ዱራሌዮ ወደብ በዱባዩ ዲፒ ወርልድ እንዲተዳደርም ስምምነት ተጠናቋል ብሏል ጅቡቲ ከኢትዮጵያ የኤሌክትሪክ ድርሻ እንድታገኝ በማድረግ ኢትዮጵያንም የወደብ ባለቤት የሚያደርግ ፊርማ የተቀመጠለት እንደሆንም በማንሳት በቻይናው ፕሬዚዳንት ሺጂንፒንግ 2017 ላይ የተከፈተው የቻይና ወታደራዊ ካምፕ በአፍሪካ ቀንድ ጂኦፖለቲካ ጉልህ አንድምታ ያለው ነው ብሏል ቻይና ከግዛቷ ውጭ የገነባቸው ትልቁ ይህ ወታደራዊ ካምፕ የሚገኘው በጅቡቲ ሲሆን ለጅቡቲ ደግሞ መቶ ሚሊዮን ዶላር የኪራይ ክፍያ ይከፈላል ቻይና በ590 ሚሊዮን ዶላር የጅቡቲውን የወደብ ወጪም የሸፈነች ሀገር ናት በጦር ሰፈሩ ምንም እንኳን በይፋ ባይገለጽም አንዳንድ ተቋማት 10ሺ የቻይና ወታደሮች እንደሚገኙ ጠቁመዋል ይላል ደጀን ያሰፋ በጅቡቲ ሉሚናር ከሚገኘው የአሜሪካ የጦር ሰፈር በብዙ ጥፍ የሚበልጥ ነው በማለትም ጭምር አሜሪካ በጅቡቲ በ201 የከፈተችው የሉሚናር የጦር ሰፈሯ 20 ገደማ ወታደሮች እንደሚገኙበትም አንስቷል የቻይናው ወታደራዊ ካምፕ ተዋጊጅት ተሸካሚዎችና አራት የኒክሌር ሰርጓጅ መርከቦችን ጨምሮ በግዙፍነቱ በቀጠናው ተስተካካይ የሌለው በ 24 ሜትር ሁለት የጦር መርከቦች ማረፊያ ምኑ ተብሏል በአሁኑ ጊዜ በአፍሪካ ቀንድ ዋናዋ ተዋናይ ቻይና እንደሆነች የቀንዱ ሀገራትን 80 በመቶ የጋራ ንግድ ድርሻ የሚይዝ ሚኒስትር መፍጠሯና የኢትዮጵያም ቁጥር አንድ የንግድ አጋር መሆኗን በማንሳትም ጭምር በቅርቡ ምዕራባውያን ከቤጂንግ ሁለት መልክ ያለው ትግል ከፍተዋል ይላል አንዱ በቀጥታ ከቻይና ጋር ሁለተኛው ደግሞ የቻይና አጋሮችን በመጠምዘዝ ቤጂንግን ግን በተዘዋዋሪ መፋለም እንደሆነን የሚገልጸው ለዚህ ዓላማቸው ማሳኪያነት በኢትዮጵያ የውስጥ ጉዳይ የጀመሩትን ጣልቃ ገብነት ቻይና በይፋ ተቃውማለች ይላል ያሰፋ በተጨማሪም ኢትዮጵያና ቻይና የሮዴን ቤልት ፕሮጀክት የጋራ ደህንነት ስምምነት ከወር በፊት መፈራረማቸውንና የደህንነት መረጃ መለዋወጥና የሽብር ድርጊቶችን መመከት የስምምነቱ ዓላማ እንደሆነም ይጠቅሳል ከአመታት በፊት ቻይና ወታደራዊ አታሸዋን በአዲስ አበባ ሰይማለች በማለትም ጭምር ይህም በአፍሪካ በጣም ጥቂት ውሳኔ መሆኑ የሁለቱን ትብብር ያሳያል እንደተባለም ጠቅሷል አለም አቀፍ ተንታኞችም ቻይና በአፍሪካ ከምጣኔ ሀብት ትብብር በይፋ ወታደራዊ መዳፏን ማንቀሳቀስ ልትጀምር ነው እያሉ ይገኛል በተለይም ሺጂንፒንግ ከቀናት በፊት የምዕራባውያንን አድማ ለማምከን ያጸደቁት ጸረ ማዕቀብ ህግ ቤጂንግ ብረት ለበስ አቋም ለመጀመሯ ዋና ማሳያም ሆኗል ብሏል ምዕራባውያን እንደ ተክሏ ተቧር ነው ቻይና ላይ የጮሁ ይገኛል እንደ ቀጥላለች አፍሪካ ደግሞ ተተኳሪ ስትሆን ማዕከሏ ደግሞ አዲስ አበባ የመሆኗን ጉዳይ ሰሞነኛው የአሜሪካ ከሩሲያ እና ቻይና ባደረገቻቸው ዝግቦች ግሃድ ሆኗል ብሎ ደጀኔ ያሰፋ ቻይና ምዕራባውያኑን ረፍት በነሳው የቤልቴንድ ኢኒሽቲቭ በኩል ሀገራትን አስተሳስራለች ተሳስራበታለችም ነው የሚለው ደጀኔ ይህ ትብብር ደግሞ በስያሜው መሰረት ልማት ፕሮጀክት ሆኖ ቢታወቅም የባቡር መስመር ብቻ አለመሆኑን ከኢኮኖሚም በላይ ቻይና ከኢኮኖሚ ሀያልነት ወደ ቢ ዓለም ለመሻገር የጀመረችው ሥራ መሆኑን እና አሜሪካ ከረፈ ደማውቆታል ባይ ነው የማኅበረሰብ አንቂው ቻይና የቤልቴንድ ሮድ ጉዳይ የብሔራዊ ደህንነት ነው ጉዳይ በማለት ህግ አጽድቃለች ይህንን የሚገዳደር አካል ከመጣ ደግሞ የቻይና ጦር እንዲሳተፍ ያስገድደዋል ማለት ነው እንደ ደጀን ያገላለጽ ይህ እንቅስጋሴ ለመግታት በድሮ የጫና አካሄድ የሞከሩት ምዕራባውያኑ ሀሳባቸው አልሰመረም እንዲያውም የቻይናን ተጽዕኖ ከፍ አደረገው ይህን ተከትሎ ቢውልድ ባክ ቤተር በተሰባል ፕሮጀክት እስከ 20 ዶላር በመመደብ አሜሪካ ከምዕራብ አጋሮቿ ጋር እንቅስቃሴ ጀምራለች ከዚህ ጎን ለጎን አሜሪካ እንደ ኢትዮጵያ ቀውስ በገጠማቸው ሀገራት ላይ እጇን ከመስደድ አልተቆጠበችም ቻይናም ጥቅሟን ታሳቢ ያደረገ ምላሽ በመስጠት ላይ ናት የኢትዮ ጅቡቲ ባቡር መስመር ቁልፍ የቤልቴን ሮድ ኢኒሽቲቭ አካል ነው የቻይና ደህንነት ጉዳይ ነው ማለት ነው እዚህ አካባቢ እንኳን ተህነግ የአሜሪካ እጅ ከገባም ጉዳዩ የቻይና ጭምር ነው ማለት ነው ይላል የማህበረሰብ አንኪው ሌላው ደግሞ አሜሪካ በአፍሪካ ቀንድ ወዳጅ እየቀነሰች ቻይና በተቃራኒው አጋሮች እያበዛች ነው ባለፈው ዓመት የቻይናና ኤርትራ ውጭ ጉዳይ ሚኒስትሮች ተገናኝተው ነበር ትልልቅ ፊርማም አኑረዋል ይህ እርምጃ ለምዕራባውያኑ የማያስደስት ሆኗል ሌላ የቻይና ጦር ሰፈር በኤርትራ ሊገነባ ነው በማለት ስጋት ሆኑባቸዋል ሩሲያም በኤርትራ ወደብና ጦር ሰፈር የመገንባት ሀሳቧ እያደገ መጥቷል የሚለው ደጀን ያሰፋ በ2017ም ይህ ተዘግቦ እንደነበር አስታውሷል ን ደግሞ ሩሲያን ትታ ወደ አሜሪካ መጓዟ የሩሲያን አማራጭ ኤርትራ ላይ ያደርጋል ቱርክ በተመሳሳይ በሶማሊያ ካላት ጦር ሰፈር በተጨማሪ ወደ ኤርትራን ታማትራለች ህንድም በአፍሪካ ቀንድ ቀጠና የድርሻ የልትጠቀም ካለች ሰነባብታለች ታዲያ ቻይና በሰፊው በተሰናሰለችው የአፍሪካ ህጉር እያንዳንዱን ሀገር በመሰረተ ልማቷ ባስተሳሰረችው የአፍሪካ ቀንድ እንዲሁም በኢትዮጵያ ወቅታዊ ጉዳይ ከአዲስ አበባ ጎን የተሰለፉት ቱርክ ህንድ ሩሲያ በጉጉት በሚፈልጉት ቀጠና ውስጥ ኢትዮጵያ ወሳኝ ወሳኝ ሀገር ስለመሆኗም ይጠቅሳል ዋሽንግተን ወደ ኢትዮጵያ ጦር ልታዘምትን የሚለው ሰሞንኛ አጀንዳ ታዲያ ከኢትዮጵያ ባሻገር የእነዚህ ሁሉ ሀገራት ጭምር ጉዳይ ነው ይላል ደጀን ያሰፋ ለዚህ የአሜሪካ ፉከራ በዋነኛነት ስትራቴጂክ ባላንጣ ከሆኑት ሌሎች አያላን ጋር የተጠና አፋጣኝ ትብብር ማድረግ ጠቃሚውና አዋጭ ቤት ስራችን ይሆናል በማለትም አሳስቧል ለዚህ ተግባር የሚባክን ደቂቃ ሊኖር እንደማይገባም በመምከር ጭምር የአሸባሪውን የህወት አጀንዳ ለማስፈጸም የሚንቀሳቀሱ ኃይሎችን በማጥራት ሂደት ንጹሐን ትግራዮች ሰለባ እንዳይሆኑ በጥንቃቄ እየተሰራ ነው ብለዋል ዶክተር አብርሃም በላይ የሀገር መከላከያ ሚኒስትሩ ዶክተር አብርሃም በላይ የአሸባሪውን ህውሃት አጀንዳ ለማስፈጸም የሚንቀሳቀሱ ኃይሎችን በማጥራት ሂደት ንጹሐን ትግራዎች ሰለባ እንዳይሆኑ በጥንቃቄ እየተሰራ ነው ሲሉ ተናግረዋል ሚኒስትሩ ኢትዮጵያ የተደቀነባት የደህንነት ፈተና የመነጨው ከመቶ ሚሊዮን በላይ ህዝብ ያላትን አገር ለማፍረስና ለማዳ ከማለመው ከሚሰሩ የውስጥና የውጭ ኃይሎች መሆኑን ገልጸዋል እነዚህ አካላት ግባቸውን ይፋ አድርገው በዲሞክራሲያዊ መንገድ የተመረጠውን የኢትዮጵያ መንግስት በመጣል በህዝብ ዘንድ ተቀባይነት ሊኖሩ የማይችል የራሳቸውን አሻንጉሊት መንግስት ለማስቀመጥ ፍላጎት አላቸው ብለዋል የዓለም አቀፍ አጋሮቻችን ይህንን ተረድተው የህዝብ ምርጫ የሆነውን የኢትዮጵያ መንግስት መደገፍና ከፋፋይ አጀንዳ ካለው ከአሸባሪው ህወሀት በተቃራኒ ሊቆሙ ይገባል ሲሉ ማክለዋል የሀገሪቱንና የመላ ዜጎቿን ደህንነት ለማስጠበቅ የኢትዮጵያ መንግስት ያለ ረፍት እየሰራ ይገኛል ያሉት ዶክተር አብርሃም በሀገራችን ውስጥ ሆነው ለአሸባሪ ህወሀት የሚሰሩ ኃይሎች አሉ ማለታቸው ተዘግቧል ዶክተር ቴዎድሮስ አድሃኖም የሰሜን ኢትዮጵያው ትግራይ ክልል ስልታዊ እገዳ ተጥሎበት ነበር አሉም በሰሜን ኢትዮጵያ የሚገኘው ትግራይ ክልል ስልታዊ እገዳ ተጥሎበት ነበር ሲሉ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ተናገሩ ዋና ዳይሬክተሩ በትግራይ ክልል ባለው የአቅርቦት እጥረት ምክንያት ሰዎች እየሞቱ እንደሆነ መግለጻቸውን ሮይተርስ ዘግቧል ዶክተር ቴዎድሮስ አቅርቦትና መድኃኒት ወደ ትግራይ መላክ አንችልም ምክንያቱም እገዳ ተጥሏል እገዳው ስልታዊ ነው ነው ያሉት ዶክተር ቴዎድሮስ ባልተለመደ መልኩ በአደባባይ በተናገሩት ንግግር የኢትዮጵያ ሁኔታ በጣም አሳዛኝ ሲሉ መግለጻቸውን ዘገባው ጠቅሷል ዋና ዳይሬክተሩ ወደ ክልሉ እርዳታ እንዳይገባ የአቅርቦት እጥረት እንዲኖር ምክንያት ሆኗል ያሉትን አካል ግን ከመናገር ተቆጥበዋል የተባበሩት መንግስታት በሰሜን ኢትዮጵያ ያለውንና ሰው ሰራሽ ነው ብሎ የሚጠራውን የአቅርቦት ችግር እንዲቀረፍና እርዳታ ወደ ሰሜን እንዲላክ ለኢትዮጵያ መንግስት ተደጋጋሚ ጥሪ ሲያቀርብ ቆይቷል ይላል ሮይተርስ በዘገባው ተመድህን መሰል ጥያቄ ቢያቅርብም የኢትዮጵያ መንግስት ግን ወደ ትግራይ እንዳይሄድ ያገደው እርዳታ እንደሌለ ሲገልጽ ቆይቷል የኢትዮጵያ መንግስት በትግራይ ግጭት ጉዳይ ዋና ዳይሬክተሩን ለቀድሞ ድርጅታቸው ህወት በመወገን የዲፕሎማሲ ድጋፍ አድርገዋል በማለት ሲከሳቸውም ተስተውሏል ዶክተር ቴዎድሮስ በበኩላቸው እኔ ለማንም አልወግንም ውግንና ለሰላም ነው በማለት በወቅቱ ምላሽ መስጠታቸው ይታወሳል በተባበሩት መንግስታት ድርጅት በኩል የሰብዊ እርዳታ ወደ ትግራይ ከገባ ሶስት ሳምንታት ተቆጥረዋልም የተባለው የተመድ መረጃ እንደሚያመላክተው 364 የጭነ መኪኖች በአጎራባሽ ክልሎች እንደሚገኙና ከባለስልጣናት ፍቃድ በመጠባበቅ ላይ ናቸው ወደ 8 በመቶ የሚጠጋው አስፈላጊ መድኃኒት በትግራይ እንደማይገኝና አብዛኞቹ የጤና ተቋማት አገልግሎት እየሰጡ እንዳልሆነም ነው የተገለጸው የካራ ቆሪ አርጡማ መገንጠያን ተከትሎ ወደ ሰንበቴ የመጣው የህዋት ቡድን በአብዛኛው ተደምሷል አልተባለም። ፋና በዘገባው የካራ ቆሪ አርጡማ መገንጠያን ተከትሎ ወደ ሰንበት የመጣ ጠላት ኃይል አዋይቱ ፍልሃ ላይ አብዛኛው ተደምስሶ በርካቶች ተማርከዋል ብሏል ምንጮቹን ዋቢ ያደረገው ዘገባው የካራ ቆሪ አርጡማ መገንጠያን ተከትሎ ወደ ሰንበት የመጣው የጠላት ኃይል ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል ሲልም ያክላል ከ በላይ የሽብር ቡድኑ ታጣቂዎች ተማርከዋል በማለትም ጭምር የኢትዮጵያ መከላከያ ሰራዊት ቀሪውን ወራሪ ኃይል እያሳደደው ይገኛልም ነው የተባለው አሜሪካ በኤርትራውያን ባለስልጣናትና ተቋማት ላይ ጣለች አሜሪካ በኢትዮጵያ እየተካሄደ ባለው ጦርነት ምክንያት በኤርትራ አራት ተቋማትና ሁለት ባለሥልጣናት ላይ ማቀብ ጥላለች የአሜሪካ ግምጃ ቤት ስላንታር የወሰደው ይህ እርምጃ የኢትዮጵያን መረጋጋትና አንድነትን ላናጋው ቀውስና ግጭት አስተዋጽኦ ያበረከቱ ኤርትራውያን ተዋናዮች ላይ ያነጣጠረ ነው ሲል ይፋ አድርጓል በማዕቀቡ ከተካተቱት መካከል የኤርትራ ገዢ ፓርቲ ህዝባዊ ግንባር ለዲሞክራሲና ለፍትህ ወይንም በእንግሊዝኛው ምህፃረ ቃል ፒኤፍዲጄ እንዲሁም የኤርትራ መከላከያ ሰራዊት ይገኙበታል የኤርትራ ብሔራዊ ደህንነት ቢሮ ኃላፊ አብርሃ ካሳነ ማርያም እንዲሁም የገዢው ፓርቲ የኢኮኖሚ ጉዳዮች አማካሪ ሀጎስ ገብረ ህይወት ወልደ ኪናንም ማዕቀብ እንደተጣለባቸው ተገልጿል በአሜሪካ ግምጃ ቤት የውጭ ሀብት ቁጥጥር ቢሮ ይፋ በተደረገው መግለጫ መሰረት የኢኮኖሚ ጉዳዮች አማካሪው አቶ ሀጎስ በዋና ስራ አስፈጻሚነት በሚመሩት ሬድሲ ትሬዲንግ ኮርፖሬሽን ላይም የአሜሪካ መንግስት ማዕቀብ ጥሏል ከ27 ዓመታት ገደማ በፊት የተመሰረተውና የገዢው ፓርቲ የንግድ ተቋማትን በበላይነት የሚያስተዳድረው ህድሪ ትረስት የተባለው ድርጅትም የማዕቀቡ ሰለባ ሆኗል ተብሏል ሁለቱ ተቋማት በአሜሪካ የሚገኝ ጥሪታቸውን ከማንቀሳቀስ እንደታገዱ የውጭ ሀብት ቁጥጥር ቢሮ መግለጫው አስታውቋል ይህንን የአሜሪካ ማዕቀብ ታዲያ ኢትዮጵያ ተቃውማለች የኢትዮጵያ መንግስት በኤርትራ ባለስልጣናትና ተቋማት ላይ የተጣለውን ማዕቀብ በመቃወም መግለጫ ሰጥቷል አሜሪካ ለጣለችው ማዕቀብ ያቀረበችው ምክንያት ማለትም ለኢትዮጵያ ሰላም መታጣትና ለቀጠናው ቀውስ ዋነኛ መንስኤ የኤርትራ መንግስት የሚለውን ኢትዮጵያ ፍጹም የተሳሳተ ስትል አጣጥለዋለች የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰት ሁሉ ይህን በተመለከተ ሲናገሩ በኢትዮጵያ ውስጥ የማንም ሀገር ሰራዊት ጣልቃ ከገባ የማስወጣትም ሆነ ቅሬታ የማቅረብ ኃላፊነቱ የኢትዮጵያ ብቻ ነው ሲሉ አጽንኦት ሰጥተዋል ሉዓላዊ ሀገር የሆነች ኢትዮጵያ ጥያቄ ሳታቀርብ እንደ ምክንያት አድርጎ በኤርትራ ላይ ማቀመጣል ሰላም የማያስገኝ በመሆኑ ተገቢ አይደለም ብለዋል ሚኒስትሩ